አደረበች። ጨብጡትና ቀን የተጨመረልን የእግዚአብሔር ምሕረት ስለበዛልን እስኪ የእግዚአብሔር ምሕረት የበዛለ ሰው ዛሬ አንድ መልእክት ልንገራችሁ። አስደናቂ የእግዚአብሔር ምሕረት ከፊታችሁ ይሆናል። እጃችሁ ከፋሩና ጸልዩ። የጠላትን የዲያብሎስን ሐሳብ
ከተከተለ ፈርዖን እግዚአብሔር
ሁሉ የጠፋበትን ነገር ያገኛል። አሜን። እንዳንዲ የተሰጋበትን በር እግዚአብሔር ይከፍትልናል። አሜን። አያቴ ፕሮሴክ ማቻሪ ወጣስ እሱ ጥውና ኢየሱስ በርሽ ኢየሱስ ይቀርና በርሽ ኢየሱስ ይቀርና በርሽ ኢየሱስ